ሰላም የጂኤምኤም ተመልካቾች በዛሬው የመጽሀፍትና ህይወት ፕሮግራማችን ለየት ያለ ፕሮግራም ይዘንላችሁ ቀርበናል ለየት ያለ ዝግጅት አምተናል በዛሬው የጂኤምኤም መጽሀፍትና ህይወት ፕሮግራም መጽሀፍትና ህይወት ሲባል በሚርስ የሚከተለውን ፕሮግራም እናስቃኛቸዋለን ይሄውም መጽሀፍት በዘመናት የሰው ህይወት ውስጥ ያላቸው ሚና የተመለከተ ነው መጽሀፍትና ህይወት ሲባል ከሰው ልጅ ዕለታዊ ህይወት ጀምሮ በዘላለማዊ የህይወት ተስፋ ውስጥ ከዋነኞቹ ቁም ነገሮች መካከል ቀዳሚው መሆኑን የሚያወሳ ዝግጅት ነው መጽሐፍት የሰው ልጅ ህይወት ያንጻሉ ይህ አንዱ ቁም ነገር የመሆኑን ያህል በዚህ ብቻ ግን አይወሰንም ይልቁንም በዘመናት ሂደት ውስጥ በሰው ልጅ የህይወት መንገድ ላይ የሚያንጹ የሚያስተምሩና የሚያጽናኑ እንደሆኑ ሁሉ እንዲሁ ደግሞ እማኞችም ማለትም ምስክሮችም ፈራጆችም ሆነው ይገኛሉ እንዲህ ባለ መንገድ ከሰው ልጅ ህይወት ጋር ቅርበት እንዳላቸው ሁሉ በሰው ልጅ የዘመናት ኑሮ ውስጥም በምን ያህል መጠን እና ተቀባይነት እንዳላቸው የሚያወሳውን ዝግጅት እንደሚከተለው አቀርብላቸዋሉ ይሁም መጽሐፍትና ህይወት ሲባል በሚል ርዕስ የሚቀርብላችሁ የሚከተለው ዝግጅት ነው በጥሞና እንድትከታተሉ ጋብዛለሁ ይህን ፕሮግራም የምናቀርበው መጽሐፍት በዘመናት ውስጥ ላላቸው በጎ ሚና ለማውሳት እንዲሁም መጽሐፍት እንደተጻፉና እንደቀረቡበት ቁም ነገር መጠን ችላ ሲባሉ ስለሚያስከፍሉት ዋጋ ለማሳወቅ ለመግለጽ ነው በአለም ላይ ስለ ልዩ ልዩ ጉዳዮች መጽሐፍት ሲጻፉ ይበልጡንም ስለ ህግ ደንብና ስርዓት የሚጻፉቱ ከፍተኛ ጥንቃቄና ጥበቃ ይደረግላቸዋል የተቀረው የሞራል የስነ ምግባር የባህልና የታሪክ መጻሕፍትም እንዲሁ ማኅበራዊና ሕዝባዊ ጥበቃ ያገኛል ወለድ የፈጠራና ልዩ ልዩ የመዝናኛ መጽሐፍትም በተቀባይነታቸው ልክ ከፍተኛ ዋጋ ይሰጣቸዋል ምክንያቱም መጽሕፍት ከሰው ልጅ ሕይወት ጋር ቀጥተኛ ግንኙነት ስላላቸው ነው ይበልጡንም የሕግ የሥርዓትና ደንብ መጽሕፍቱ ራሳቸውን የሚያስጠብቁና የሚያስከብሩበት ኃይል አላቸው ዓለም እንዲህ ያሉ የመጽሕፍቶቿን ተቀባይነት የምታረጋግጥበት የራሷ አሰራር ያላት ሲሆን ዳኛና አቃቤ ህግ ሾማ ስታበቃም የመጽሐፍቱን ክብርና የበላይነት ታስጠብቃለች ይህ የመጽሐፍቱ የበላይነት እንዲረጋገጥ እና እንዲጠበቅ ራሱን በቻለ ዕውቀት የሚያበቁ ተቋማትም የሰው ኃይል ያሰለጥናሉ አንድ አገርና ህዝብ እኒህኑ መጽሐፍቱን በጠበቀና ባከበረ መጠን ስልጡንና ዘመናዊ መሆኑ ሲመሰከር በዚያው መጠን በመጽሐፍቱ የበላይነት የሚያመን ህዝብና መንግስትም የተረጋጋ የሚደማመጥና የሚግባባ ለመሆን ብዙ አይቸግረውም አለም ለሕግ ለሙያና ለሥነ ምግባር ያላትን እይታ በመጽሐፍቱ አኖራለች የምትመራበትን እኒህኑ መጽሐፍት እንዲከበሩና እነሱን መተላለፍም እንዳይኖር ጥበቃው በልዩ ልዩ መልክ የተደራጀ ነው ፖሊስ እስር ቤቶችና የገንዘብ ቅጣቶች ልዩ ልዩ የመብት ገደቦችን ጨምረው የተጻፈውን ለማስከበር የሚውሉ ዝግጅቶች ናቸው በአለም ላይ ማለት የዚህ የዓለም ጤናማ የሆነ ሥርዐት ሁሉ ምንጩና መሠረቱ መጽሐፍት ናቸው መጽሐፍት አስቀድመው ነገርን ያያሉና ከስሜታዊና ግብታዊ ፍርድ ሁሉ የሰውን ልጅ ይጠብቁታል መጽሐፍት በማስተዋል እንደሚዘጋጁ እንዲሁ በማስተዋል ተግባራዊ በተደረጉ መጠን የዓለምን ጤናማ ሚዛን መጠበቅ ይቻላቸዋል መጽሐፍትና ሕይወት ሲባል በምንም ርዕሰ ጉዳይ ላይ ይጻፍ መጽሐፍ የሚጻፈው በቀጥታ ለሰው በመሆኑ ነው መጽሐፍ በሕግ በታሪክ በሳይንስ ልቦወለድ የተረትና የመዝናኛው ሁሉ ላይ ይጻፋል ስለ እጽዋትም ይሁን ከዋክብት ይጻፋል ከሰው ህልውና ጋር በቅርብ ስለተያያዘው ግብርናና ስለ ሰብል አይነትና ጥቅም ይጻፋል ስለ ንጽህና ስለ አየርና መልካ ምድር የሰውን ህይወትና አካባቢውን የተመለከተው ሁሉ ይጻፋል መጽሐፍ የሰው ልጅ በሚጠቀምበትና በሚጠነቀቅበት ሐሳብ ዙሪያ ሁሉ ይጻፋል ሰው አይኑን ሲገልጥ የሚያየው መጽሐፍትን ቢሆን በዚያው በሚያስተውለው መጽሐፍ ሕይወቱን ይመራል ማለት ነው ለመጽሐፍት የሚሰጠው አጠቃላይ ዋጋ በዚች መደበኛ በሆነው የራስን ልማድ መሰረት አድርጎ በሚነሳው የዓለም አስተሳሰብ ውስጥ እንዲህና ከዚህም የላቀ መገለጫ አለው። እንዲሁ ደግሞ ዓለማዊ በሆነው መንፈሳዊ ዓለም ውስጥ በእግዚአብሔርና በሰው ልጆች መሃል መጽሐፍ ዋነኛ ምስክር ሆኖ እንግዲህ አንጻራዊ ሰላምና ፍትህ አልፎ አልፎም ፍጹም ይህ ፍትሐዊነት የነገሰባት ይቻለም በመጽሐፍቶቿ በዚህ መጠን ክብደት የምትሰጥ ከሆነ በፍጹምና ቃሉ በማይሻረው የእግዚአብሔር መንፈሳዊ ዓለም ውስጥ መጽሐፍት የቱን ያህል ዋጋና ክብደት ሊሰጣቸው ይገባል በሚያልፈውና በሚሻረው ዓለም ውስጥ መጽሐፍት በዚህ መጠን ማኅበራዊ ህዝባዊና መንግሥታዊ ትኩረት ካገኙ ጸንቶ በሚኖረውና ዘላለማዊ በሆነው መንፈሳዊ ዓለም ውስጥ መጽሐፍት የቱን ያህል ትኩረት ሊያገኙ ይገባል ነገር ሁሉ በሰው ዕውቀት ጉልበትና አቅም ብቻ የማይከናወንበት ነገር ግን በጎ የሆነው የእግዚአብሔር ፈቃድና ትእዛዝ የሚጸናበት መንፈሳዊው ዓለም ነው ይሁም ለሰው ልጆች የደረሰው የእግዚአብሔር ዘላለማዊ ትእዛዝ እና ፈቃድ የእርሱ የራሱ መሆኑ ይረጋገጥ ዘንድ እርሱ ራሱ እግዚአብሔር በጽሑፍ የተሳትፈበት እውነት ነው የተሳትፈበት ስንል እግዚአብሔር በምን ያህል መጠን የሰው ልጆችን ለመቀራረብ ያደረገውን ጥረት ለማሳየት ነው ምክንያቱም ሰው እስከ መሆን ድረስ ወርዶ ከሰው ጋር ለመቀራረብ ችሏልና ነው ምክንያቱም በዘጻት 24 12 ላይ ሙሴ ወደ ተራራው ሲጠራ ያንኑ እግዚአብሔር በገዛ እጁ የጻፈውን የምስክር ጽላት ሊወስድ ነው እንዲሁ ደግሞ በዘጻት 31 18 ላይ ሙሴ ሁለቱን የምስክር ጽላቶች ይዞ ሲወርድ የእግዚአብሔር ጽሑፍ ያረፈበትን ጽላት ይዞ ወረደ ስለዚህም በጽሑፍ ሥራ ውስጥ እግዚአብሔር ራሱ ከጀመረ የጽሑፍ ሥራ የሆኑ መጽሐፍት ሁሉ የቱን ያህል ክብርና ክብደት ሊሰጣቸው ይገባል ከአዳም ውድቀት በኋላ የሰው ሕይወት ዳግም የተቀኘው በመጽሐፍት በኩል ነው ዳግም የሚወለደው ደግሞ እኛው መጽሐፍት ያወሱለትና ያወሱት ቃል ስጋ ሆኖ መገለጡን በማመን በኩል ነው ስለዚህም መጽሐፍት ህይወት ናቸው ሲባል በታሪካዊ ግንዛቤ ብቻ የማይወሰኑና ከሚሻረው የዚህ ዓለም ዕውቀት ያለፉ በመሆናቸው ነው በእርግጥም ሙሴ የምድረ በዳውን ጉዞና ተአምራት ሲጽፍ እንዲሁ ለታሪካዊ ግንዛቤ ብቻ ይጠቅም ዘንድ አልጻፈም እንዲሁ ሁሉ ከእግዚአብሔር ጋር ያለውን ኪዳን እና የተከናወነውን ተአምር ሲጽፍ መታሰቢያና ማስታወሻ ማኖሩ ብቻም አይደለም ነገር ግን ቃሉ ራሱ ሕያው ሕግ ሆኖ በዘመናት ውስጥ እንደሚፈርድ ምስክር ማቆሙ ነው እና ወደፊትም ለሚሆነው ሁሉ የመጽሐፍቱ ማኝነት የተረጋገጠ ነው መጽሐፍ ሲባል በሰው ሕይወትና በዘመኑ እውነት ላይ ፍትሕን የሚያጸና ማህተም ነው ምክንያቱም ሁሉም እንደተጻፈለት እንደዚያው ይሄዳልና እንዲል ስለዚህም በዘመናት መሃል መጽሐፍቱ የያዙት ኃይልና ሥልጣን ግልጽ የሚሆነውን ያህል እንዲሁ ለሚያስተውልና ለሚያሰላስላቸው መጽሐፍቱ የሕይወት መርህም ነበሩ ንጉሡ ዳዊት ሕግህ ለእግሬ መብራት ነው ሲል በዚያው የተጻፈ ቃል ራሱን እንዳነጻ እንዳነጸ ግልጽ ነው ስኬቱ ተግዳሮቱን የሚያሸንፍበት ድልና ሰላሙ ሁሉ ለመጽሐፍቱ በሚሰጠው ዋጋ ልክ ሲበዙለት እንዲሁ ሐዘንና ጉድለትም ከመጽሐፉ ባጎደለ መጠን የሚከበብበት ፈተናው ነበር ለዳዊት ፈተና ማለት ከመጽሐፍቱ ትእዛዝና ፈቃድ መውጣት እንጂ የዚህ ዓለም ውጣ ውረድ አልነበረም መጽሐፍት ሰውን ይሰራሉ ሲባል ሰው የእግዚአብሔርን ክብር ለማስተዋል ይችል ዘንድ አይኑን ይገልጣሉ ማለት ነው ዳንኤልም በባቢሎን የምርኮ ወቅት ሰባው የምርኮ ዓመታት የሚፈጸሙበትን ከመጽሐፍት እንዳስተዋለ ጽፏል በሙሴ እጅና አመራሩ ከተከናወኑ ብዙ ተአምራት ምልክትና ንግግር ይልቅ ቃሉ የታተመበት መጽሐፍ በዘመናት ውስጥ እንዲጸና ሆኗል በምድረ በዳው ከሆነው ምልክት ጀምሮ በኃይል እስከ ተከናወነው የፈርዖን ቤት ተአምር ድረስ ለሙሴ የተገለጠው ብዙ ኃይልና ድንቅ መታየቱ ብቻ በቂ አልነበረም ከምድረ በዳው የቁጥቋጡ እሳት ጀምሮ በፈርዖን ቤት የተገለጠው ታላላቅ መቅሰፍታዊ ምልክት አልበቃም ከዚያው የቀጠለው ቀይ ባህር እንደ የብስ የማሻገር መለኮታዊ ተግባርም ሆነ ከአለት ውስጥ ውሃ የፈለቀበት ተአምራዊ እግዚአብሔር ሥራ ምልክት የመጨረሻው ማሳያ አልሆነ እንዲሁ ደግሞ ትእዛዝን ቃል በቃል መቀበሉ ቃል በቃል ከእግዚአብሔር ጋር መነጋገሩ አልበቃውም ነገር ግን ሁሉን በመጽሐፍ እንዲያጸናው ሆነ ስለዚህም ጽሑፍ ወይም መጽሐፍ ያሉትንም የሌሉትንና ገና የሚመጡትንም የሰው ልጆች ሁሉ ያንጽ ዘንድ ተመረጠ ለተአምራትና ምልክቱ ለትእዛዛቱም ጭምር ያሉና የሚመጡት ትውልዶች ሁሉ ምስክር የሆኑ ዘንድ መጽሐፍትን መጽሐፍ አስፈለገ የተጻፉትን ለሚያነቡ ያነበቡትን ለሚያስተውሉ የሚያስተውሉትን ለሚጠብቁ ሁሉ ሕይወት ሆነ እንዲሁ ደግሞ የተጻፈውን መጽሐፍ ችላ ባሉት ላይ ፍርድ መሆኑ አልቀረም ምክንያቱም የታተመባቸው የማይሻረው ኪዳን ጭምር ስለሆነና ይሁን መልእክት ትውልድን ሁሉ ስለሚመለከት ነው ሙሴ በዘዳግም 2914 ላይ ሲጽፍ እኔም ይህን ቃል ኪዳንና ይህን መሃል ላይ ማደርገው ከእናንተ ጋር ብቻ አይደለም ብሏል በዚህም አባባል የኪዳኑ መጽሐፍ በወቅቱ በስፍራው የሌሉትንና ገና ያልተወለዱትን ወደፊት ሊመጡ የሚችሉ ትውልዶችን ሁሉ የሚመለከት መሆኑን ማስታወቁ ነው መጽሐፍ በዘመናት ሁሉ በትውልዱ ፊት የቆመ የእግዚአብሔር ሥራ ምስክር ነበርና ክብር ሊሰጠው የሚገባውም እንዲሁ በዘመናት መሃል ባለ ትውልድ ሁሉ ፊት ነው ስለዚህም መጽሐፍቱን የጠበቁት ሕይወት ሲሆንላቸው ችላ ያሉት ትውልዶች ተፈርዶባቸዋል በሙሴ ዘመን የተጻፈው መጽሐፍ በእዝራ ዘመን ጸጸትና ሐዘን አስከትሏል ለድል ለኃይልና ለበረከት የተጻፈው የኪዳን ቃል የክስ የውንጀላና የውድቀት አዋጅ ሆኖ በፊታቸው ተነቧል የእስራኤል ልጆች ከባቢሎን ምርኮ በኋላና ከስደት መልስ ወደ ገዛ አገራቸውና ወደ ከተማዪቱ ኢየሩሳሌም ሲገቡ ገብተውም ዳግም የኢየሩሳሌምን ቤተ መቅደስና ቅጥሯን በማደስ ላይ ሲሰማሩ ከሚነሳባቸው ክስ መሃል እንዲህ የሚል ይገኝበታል ይሁም በእዝራ አራት 1 ላይ የተጠቀሰው ነው አመፀኛይቱንና እጅግም የከፋችቱን ከተማ ይሰራሉ ቅጥሯንም ያድሳሉ መሠረቷንም ጠግኑ አሁንም ይህቺ ከተማ የተሰራች እንደሆነ ቅጥሯም የታደሰ እንደሆነ ግብርና ቀረጥ መጥንም እንዳይሰጡ የንጉሱም ገቢ እንዲጎዱል ንጉሱ ይወቅ የሚል ውንጀላና ክስ ቀርቦባቸዋል ይህ ክስ እስራኤልን አስቀድሞ በታሪክም ይሁን በጉርብትና የሚያውቁ እንዲሁም ከእነሱ ወገን ሆነው ከባዕዳን ጋር ከተቀየጡ የዝውርያዋ ሕዝቦች የቀረበ ክስ ነው ይህው ክስና ውንጀላ የተጻፈለት በዘመኑ ወሳኝ የነበረው የአርጤክስስ መንግሥት ሲሆን ንጉሱም አርጤክስስ የነገሩን እውነትነት አስፈትሾ ባገኘው ሰነድ ላይ አረጋግጧል ይሁንና እስራኤል ከግብፅ ባርነት ነፃ በወጡ ማግስት አንድ መንግስታትን ድል ነስተው ከነአንን የወረሱት በእግዚአብሔር ቀጥተኛ ትእዛዝ ነበር የየመንግስታቱ ምርኮና የእስራኤል ድል የሉዓላዊው እግዚአብሔር ቀጥተኛ ትእዛዝ ውጤት እንጂ እስራኤል በገዛ ጉልበቱ አምጾ ምድሪቱን ያወከበት የወንጀል ተግባር አልነበረም የተጻፈላቸውም ባልጠበቁ ጊዜና ከእግዚአብሔር መገኘት ውጭ በሆኑ ጊዜ ግን ያለፈ ተግባራቸው ሁሉ የተረጋገጠ ወንጀል ሆነ በእግዚአብሔር ፈቃድና በስሙ የተከናወነ የድልና የስኬት ተግባር ሁሉ ተገቢውን ክብርና ስርዓት ባጣ መጠን ውድቀት ማምጣቱ የማይቀር ሲሆን በውድቀቱ ማግስ ለጥላቶች መዘባበቻ መሆን የማይቀር የሂደቱ ባሪ ነበር ስለዚህም በዚያው የውድቀት ሰሞን የእስራኤል ጠላቶች ክስ ያለፈውን የድል ታሪክ መሠረት ያደረገ ነበር ያ ታሪክ የእግዚአብሔር እጅ ያለበት በእርሱም ፈቃድ የተከናወነ ታሪክ ነበር እስራኤል ያለ እግዚአብሔር በሆነ ጊዜ ያው ታሪክ ተመልሶ የወንጀል ሰነድ ሆኖ ተገኘ ይሁ ክስ በዘመኑ ለነበረው ንጉሥ አርጤክስስ ሲቀርብ ንጉሱም እንደ ክሱ ሁሉ ያለፈውን ዘመን የእስራኤል ታሪክ በማገላበጥ ነው ውንጀላውን ያጸናው በእዝራ መጽሐፍ ምዕራፍ 415 ላይ ውንጀላውን ስንመለከት እንዲህ ሲል እናገኘዋለን በአባቶች ታሪክ መጽሐፍ ምርመራ ይደረግ በዚያም በታሪክ መጽሐፍ ይህች ከተማ ዐመፀኛ እንደሆነች ነገስታትንና አውራጃዎችንም እንደጎዳች ከጥንቱም ሽፍትነት በእርሷ እንደተጀመረ ታገኛለህ ታውቃለህም ስለዚህ ይህች ከተማ ፈርሳ ነበር ይላል እንዲህ ላለው ውንጀላም የንጉሱ መልስ እስራኤል ከጥንት ጀምራ በነገስታት ላይ አመፀኛ እንደነበረችና የአመፅና የሽፍትነት ተግባሯንም ታሪኳ እንደሚመሰክር ማረጋገጡን ገልጦ የኢየሩሳሌም ቅጥር ዳግም እንዳይሰራ ወስኗል የኢየሩሳሌምንም ቅጥር ስራውን አስቁሟል በሰው ልጆች የዘመናት ታሪክ ውስጥ ቋሚው ምስክር መጽሐፍ እንዲሁ ሁሉ የእስራኤል ልጆች ከመጽሐፍት የተነሳ በአርጤክስስ ዘመን እንደተወነጀሉ እንዳይቀሩና ስራቸውም እንዳይተጓጎል በዳሪዎስ ዘመን የተደረገው ተጨማሪ የመጽሐፍ ፍተሻ ሌላ ምስክር ሆኖላቸዋል ምክንያቱም ከባቢሎን ምርኮ በኋላ በቂሮስ ፈቃድ ነፃ መውጣታቸውን ተከትሎ ቤተ መቅደሱን የማደስ መብት እንደተሰጣቸው የሚያረጋግጥ ነባር ሰነድ በመገኘቱ ነው በዘጻት 3232 ላይ እስራኤል በታላቅ ተአምርና ምልክት ከግብፅ በወጣ ማግስት እንዲሁም ሙሴ ወደ ተራራው ወጥቶ አርባ ቀን በእግዚአብሔር ፊት በቆየ ማግስት ያው ነፃ የወጣ ሕዝብ የጥጃ ምስል ሰርቶ ወደ ጣዖት አምልኮ ዞር ባለ ጊዜ ከሙሴ ጥያቄ ውስጥ አንዱ ከጻፍከው መጽሐፍ ባክህ ደምስሰኝ የሚል ነበር ለዚህ በጽጸት የተሞላ የሙሴ ጥያቄ የእግዚአብሔር መልስ የበደለኝን እርሱን ከመጽሐፌ እደመስሳለሁ የሚል ነው ይሁም ማለት መጽሐፍ የሕይወት መዝገብ መሆኑን ሲያሳይ አብሮም ነገር ለሚጎበኝበት ቀን ምስክር ይሆናል ማለት ስለዚህም ለሙሴ የተሰጠው መልስም ነገርን በምጎበኝበት ቀን ኀጢአታቸውን አመጣባቸዋለሁ የሚል ነው እንዲህም ሲል ነገርን ያለ ቀጠሮ እንደማይተው አስገንዝቧል እንግዲያው መጽሐፍ ማለት ነገርን ነገር በሚጎበኝበት ወቅት ምስክር የሚሆነውን ያህል የተቀጠረውን ቀን የሚያሳስብ የማስታወሻና ያንኑ ቀጠሮ የሚያስነብብ የዘመን ሰሌዳም ነው ክፍል መጽሐፍ ዘመንና ዘመንም የያዘው እውነት የሚገለጥበት ሕይወት ነው ዳንኤል በባቢሎን የነበረው ሰባው የምርኮ ዓመት የሚያበቃበትን ጊዜ በመጽሐፍ አስተዋልሁ እንዳለ ምንጊዜም ቢሆን መጽሐፍት የአስተዋይን ልብና ትጋት ይሻሉ ከዚህም አስተዋሉ የተነሳ በቀደምት አባቶች ስለ ሆኖ ያለመታዘዝና ባለመታዘዝም ስለተከተለው ተከተለው አጠቃላይ ውድቀት ንስሐ መግባትም ሆነ ስለ እስራኤል ኃጢአት መናዘዝ ሆኖለታል ከዚህም ማስተዋሉ የተነሳ በቀደምት አባቶች ስለ ሆኖ ያለመታዘዝና ባለመታዘዝም ስለ ተከተለው አጠቃላይ ውድቀት ንስሐ መግባትም ሆነ ስለ እስራኤል ኀጢአት መናዘዝ ሆኖለታል ዳንኤልም አስቀድሞ በእግዚአብሔር ስለ ተነገረውና በሙሴ መጽሐፍ ስለ ተጻፈው የሕግ መተላለፍ እስራኤል የከፈለውን ዋጋ ቋሚ ምስክር ሆኖ አይቶአልና ማቅ ለብሼ አመድም ላይ ሆኜ ስጾም እጸልይና እለምን ዘንድ ፊቴን ወደ ጌታ ወደ አምላኬ አቀናሁ ብሏል ይሁም የዳንኤል ልመናና ጸሎት በመጽሐፍት የተጻፈው ቃል በጸና ጊዜ እንደ መጽሐፉ ቃል ባልታዘዙት ላይ የወረደውን ቁጣ የተመለከተ ነው ይህውም ቁጣ እንደሆነ ሁሉ እንዲሁ ደግሞ የእግዚአብሔር ቃል ተጻፈውና መጽሐፍም እንዳረጋገጠው ልመናው አሁንም ምህረት ይሆን ዘንድ ነው ምክንያቱም ቁጣን ያስከተለው ትእዛዝ እንደተጻፈው ሁሉ የምህረት ኪዳንም ሆኖ ተጽፏልና ይህው የተጻፈው ያለ ጥርጥር እንዲፈጸም ስለሚጠበቅ ስለሚታመንም ነው ይህንኑ እውነት በዳንኤል 9112 ሲገልጠው እስራኤል ሁሉ ሕግህን ተላልፈዋል አልህንም እንዳይሰሙ ፈቀቅ ብለዋል በእርሱም ላይ ኀጢአት ሰርተናልና በእግዚአብሔር ባሪያ በሙሴ ሕግ የተጻፈው መሐላና እርግማን ፈሰሰብን ይላል እስራኤል ኪዳንና ይህውም ኪዳን የታተመበትን መጽሐፍ የተቀበለ ሕዝብ ነውና የሚደርስበትና የደረሰበት ቁጣም በዚሁ ኃላፊነት እኩል መሆኑ ግልጽ ነው ስለዚህም ዳንኤል በጸሎት ውስጥ በኢየሩሳሌም ላይ እንደተደረገው ያለ ነገር ከቶ ከሰማይ ሁሉ በታች አልተደረገም ይላል የመጽሐፍ ቁም ነገርና ዋጋ ቸል ሊባል የማይገባ መሆኑን የሚያስረዳው እውነት እጅግ ብዙ ነው መጽሐፍ ሕይወት ነው ሲባልም በሕይወት ውስጥ ባለው እውነተኛ ተጽዕኖ መጠን ነው እንዲሁም መጽሐፍ የድል ነሽዎች መዝገብ እንደሆነ የታወቀ ነው በራአይ ሶስት አምስት ላይ ድል የነሳው እንዲሁ በነጭ ልብስ ይጎናጸፋል ካለ በኋላ ስሙንም ከሕይወት መጽሐፍ አልደመስስም በአባቴና በመላእክቱም ፊት ለስሙ እመሰክርለት ይላል መጽሐፍ ለትምህርት ለእውቀትና ጠቃሚ ለሆነ መረጃ ሁሉ የሚጻፈውን ያህል አስገዳጅ በሆነ ሁኔታ ፈራጅና ዳኛ ሆኖ የሚገኝበት የየገዛ ራሱ ጠባይም አለው እንደማይሻረው የሜዶንና የፋርስ ሕግ ሆኖ በዳንኤል ላይ የተጻፈው የክስ ጽሑፍ ለንጉሡ ለዳርዮስ ተወዳጅ የሆነውን ዳንኤልን ወደ አንበሶች ጉድጓድ እንዲጣል ሲያደርገው ንጉሱንም በዚሁ የጽሑፍ ግዴታ ስር አውሎት ተገኝቷል ምክንያቱም ንጉሱ ባለው ሥልጣን ሁሉ ቀኑን ሙሉ ዳንኤልን ከአንበሶች ጉድጓድ ለመታደግ ቢደክምም ንጉሣዊ ሥልጣኑ ከተጻፈው ጽሑፍ በታች ሆኖ ነበር ስለዚህም ዳንኤልን ወደ አንበሶች ጉድጓድ እንዳይጣል ለማድረግ ሳይሳካለት ቀርቷል በእርግጥ በተንኮልና በሴራ ከተጻፈው ጽሑፍም ሆነ ከዳሪዎስ የንግሥና ሥልጣን የላቀው ሥልጣን የአንበሶቹን አፍ በሰጋ ጊዜ ነገር ሁሉ ተሽሯል እንዲህ ያለው መለኮታዊ ፍትህ በተገለጠ ጊዜ ኢ ፍትሐዊ የሆኑ የዓለም ስርዓትና እኒያኑ ስርዓት የሚያወሱ መጽሐፍት እንደማይጸኑ የታወቀ ነው ስለ መጽሐፍትና ሕይወት ሲታሰብ ግን መሰረቱ የእግዚአብሔር ቃል ሆኖ ጥቅሙም ለሰው ሕይወት የሆነውን ማለታችን ነው ሰው ከመጽሐፍት የሚጠቀም ሆኖ በእኒያው መጽሐፍት የሚፈረድበት መሆኑ ግን እንደ መጽሐፍቱ ጠባይ ይለያያል ዋናው ነገር መጽሐፍት የቱን ያህል ክብደትና ዋጋ ሊሰጣቸው ይገባል በሕይወት ውስጥስ ያላቸው ሚና ምንድን ነው ሲባል ይሁ ጥያቄ እንደዋዛ እንዳይታይ ነው ምክንያቱም የሕይወት መርህ የሚመሠረተው ከመጽሕፍት ነው ወደ እውነት የሚመራው ሥርዓት ሁሉ በመጽሐፍት ውስጥ ተቀምጧል የሕይወት መርህና ሥርዓትም መቀመጫቸው መጽሕፍትና የሰው ልብ ብቻ ናቸው የመጽሐፍት ዕውቀት ሕይወት እንደመሆኑ መጽሕፍት በባሕርያቸው ለሌሎች የሚቆረሱ በረከቶች ናቸው የሚጻፈውም ለሌላው ሲሆን መጽሐፍ ማለት ላለውና ወደፊት ለሚመጣው ትልድ ሁሉ የሚሰናዳ ማዕድ ነው ለመጽሐፍት ክብደትና ተገቢው ዋጋ ይሰጠው ሲባል ሕይወትን ከእንከንና ጥፋት የሚያነጥር በመሆኑም ጭምር ነው እንዲሁም መጽሐፍ ሲባል በባህሪው ሁሉ የጋራ ሀብት ነውና ሰይጣንም ሊጠቀምበት እንደሚችል ግልጽ ነው ይሁም መጽሐፍት የያዙትን መብትና ያላቸውን ተቀባይነት ከማወቅ የመነጨ በማቴ በማቴ 46 ላይ ዲያብሎስ ኢየሱስን ለመፈተን የደፈረው የመጽሐፍትን ዋቢነት ተጠቅሞ ሲሆን ኢየሱስም ዲያብሎስን ያሳፈረው ዲያብሎስ ያላስተዋለውንና ልብ ያላለውን መጽሐፍ በመጥቀስ ነው ዲያብሎስ ከመዝሙር 911 ላይ የተጻፈውን ለፈተና ሲያቀርብ ኢየሱስ በበኩሉ በዘዳግም 16 የተጻፈውን ለመልስ አቀረበ ዲያብሎስ መጽሐፍትን ተተግዶ ለጥፋትና ለማሰናከል እንዲህ ተብሎ ተጽፏል ቢል ኢየሱስ የሕይወትን ቃል ለማጽናት ከመጽሐፍ ጠቅሷል በዚህም ምልልስ እውነተኛና ድል አድራጊ የሆነ ሕይወት መጽሐፍን በማስተዋል ላይ ከጸና የዲያብሎስ አቅሙ ከማስተዋል በታች እንደወረደም ተረጋግጧል ምክንያቱም ከዚያ በኋላ የዲያብሎስ ጥያቄ በቁሳቁስና ና ግዚያዊ የክብር እንቁልልጭ ወደ መጫወት ፈተና ወርዷልና ነው ከዚያ ማስተዋልን ከሚጠይቅ መጽሐፍትን የተመለከተ የሙግት አቀራረቡ መረታት በኋላ የዓለሙን ክብር አሳይቶ ብትሰግድልኝ ሲል መጽሐፍ ቅዱሳዊ መጽሐፋዊ ካልሆነ የልቡ ምኞት ተነስቶ ሌላ ፈተና አቅርቧል ለዚህም ፈተና በመጨረሻ ኢየሱስ የሰጠው መልስ አሁንም ከተጻፈው ሲሆን ይህም ለአምላክህ ስገድ እሱም ብቻ አምልክ ተብሎ ተጽፏል የሚለው መልስ ነው ይህም መልስ ዲያብሎስን ከስፍራው አርቆታል መጽሐፍትን አለማወቅና እውነትን በሙላት ያለመረዳት ችግር በዲያብሎስ ሁለንተና ውስጥ እንደሚታይ የኢየሱስን ምላሽና የዲያብሎስን ፈተና በማነጻጸር መረዳት ይቻል ይህም ሆኖ ዲያብሎስ ቢሳካልኝ ብሎ ለወጉ ያህል በጠቀሰው የመጽሐፍት እውቀት መጀመሪያ እንደተረታ ሁሉ እንዲሁ በሙሉ ኃይሉ የመጣበት ከጌቴሴማኒ ጀምሮ እስከ መጨረሻዊ መስቀል ላይ የጨለማ ጊዜውም እንዲሁ ከሽንፈት ነፃ አልሆነም ምክንያቱም አስቀድሞ እንደተጻፈ ከሞት በኋላ ትንሣኤ መኖሩን አላነበበም ነበር ካነበበም አላስተዋለም ነበር በዚህም ኢሳይያስ 53 10 እና 11 በሰይጣን እውቀት ውስጥ የሌለ መጽሐፍ መሆኑ ወዲያው ተረጋግጧል ምክንያቱም አስቀድሞ በመጽሐፍ የመስቀል ላይ ሞቱ በትንሣኤው እንደሚሻር ከነፍሱ ድካም ብርሃንን ያያል ደስም ይለዋል ተብሎ ተጽፎ ነበርና ነው ሰው የመጽሐፍ ነገር እንዳይቀልበት ማለትም ቀላል እንዳይሆንበት ይልቁን ለመጽሐፍ ተገቢውን ክብርና ጥበቃ ሊያደርግ እንደሚገባ የሰው ልጅ ያለፈበት የታሪክ መንገድ ሁሉ ያስረዳ ይበልጡኑ እግዚአብሔርን በማወቅ እንዲተጋ የተጠራ ህዝብ መጽሐፍት ምን እንደሚሉ የመረዳት ኃላፊነት አለበት በማቴዎስ ወንጌል 2229 ላይ ኢየሱስ መጽሐፍትን አታውቁምና ተስታላችሁ ሲል ሰው መጽሐፍትን የማወቅ ኃላፊነት እንደተጣለበት ይገባናል መጽሐፍትን ማወቅ መጽሐፍት የያዙትን መረዳት ለሰው ህይወቱ እንዲሆን ነው መጽሐፍትን ታውቁ ዘንድ የሚባለውም ሰው መጽሐፍት የሚሉትን ለመረዳት በሚኖረውና ሊኖረው በሚገባው ትጋት ልክ መሆን እንዳለበት ከኢየሱስ ክርስቶስ ትምህርት የምንረዳው ነው ምክንያቱም መጽሐፍትን ጠንቅቀው በማወቅና አቅራቦቱም ሆነ ሙሉ መረጃው በማይቸግራቸው ሰዎች ዘንድ መሰናክል የሚሆነው መጽሐፍቱን ለማስተዋል ትጋቱ በጠፋ ጊዜ ነው ሰው የሚያውቀውን ጉዳይ በምን ያህል መጠን እንደሚረዳው የሚታወቀው በማስተዋል አቅሙ ነው መጽሐፍቱን እናውቀዋለን ብለው በመጽሐፍት እውቀት ማዕረግና ሹመት ቢቀበሉም የማስተዋል ትጋት ከሌለ ሹመትና ማዕረጋቸው ከመሰናከል አይጠብቃቸውም በማቴ 2115 ላይ ኢየሱስ ካደረገው ድንቅናት አምር የተነሳ ሆሳና ለዳዊት ልጅ የሚል የደስታ ጩኸት ሆኗል ነገር ግን በዚህን ወቅት የካህናት አለቆችና የኦሪት ሕግ መምህራን ቁጣ ሞላባቸው በዚህን ጊዜ የኢየሱስ ጥያቄ የነበረው ከሕፃናትና ከሚጠቡት አፍ ምስጋናን ለራስ አዘጋጀህ የሚለውን ቃል ከቶ አላነበባችሁምን የሚል ነው በእርግጥም እሱ ራሱ መጽሐፍት ሁሉ ስለ እርሱ የሚያወሱለት ያው ቃል የነበረው እሱ ራሱ ከሰዎች እንደ አንዱ ሆኖ ሥጋ ለብሶ በመዳሰስና በአካል ተገልጦ የተረጋገጠው ያው መጽሐፍት ሁሉ ስለ እሱ ያወሱለት እውነት ነበር አስቀድሞ የተሰጠውን ይህን መጽሐፍ ካለማስተዋል የተነሳ በሥጋ የተከሰተውን እውነት ወደ መስቀል ወሰዱት እንዲሁ ደግሞ ለመጽሐፍቱ እውቀት በርግጥ ባዳ የነበረው ጲላጦስም በእውነት ፊት እውነት ምንድን ነው ሲል ጠየቀ መጽሐፍት ስለ እሱ ያወሱለት በሞትና ትንሣኤ ውስጥ አልፎ ሕያው ሆኖ ለዘላለም የጸናው ቃልና የዚህ ጥያቄ ብቸኛው መልስ ግን እሱ ከፊት ለፊቱ የቆመው ነበር መጽሐፍት የሚሉትን አለማስተዋል በዚህ መጠን ከሕይወት ጋር መተላለፍ ከሆነ መጽሐፍት የሚሉትን ልብ ብሎ ማስተዋል የቱን ያህል የተትረፈረፈ ሕይወት ይሆናል በመጽሐፍት እንደ ተረጋገጠው አለማስተዋልና በአለማስተዋልም ለሕይወት ሕግ በሚገባ መጠን አለመታዘዝ በራሱ ዋጋ የሚሰፈርለት ነው ዋጋውም ህግን አለማወቅ ከቅጣት አድንም ለሚለው አለማዊ ሕግ ሳይቀር መርህን አስተሳሰብ መሰረት የሆነው ነው እንግዲህ ነገር ሁሉ ዋጋ የሚሰፈርለት ከሆነ በማስተዋልና በመታዘዝ የሚሆነው ዋጋ እንዴት ሊዘነጋና ችላ ሊባል ይችላል የመጽሐፍት ዓላማ ሕይወትን ለማነጽ ነው በዘመናት ውስጥ ሁሉ በሕይወት ላይ ምስክር እስኪሆኑ ድረስ የመጽሐፍት ተጽዕኖ የታመነ ነው መጽሐፍትን አለማንበብና አለማስተዋል ክቡር የሆነውን የሕይወት ጉዳይ ያቀለዋል መጽሐፍትን ልብ ባለማለት የሕይወትንም ጉዳይ የሚያቀለው የሥጋ ስንፍና ሲሆን ለጥፋት የሚሰራው ሰይጣን በበኩሉ ከመጽሐፍት እየጠቀሰ መትጋቱ ግን አስደናቂ ነው እጅግ በፍርሃት የተሞላው ሄሮድስ የጌታን የመወለድ ዜና በሰማ ጊዜ ታላቅ ድንጋጤ እንደወደቀበት ሁሉ እንዲሁ በዚያው ድንጋጤ ውስጥ ሆኖም ጌታ ወዴት የመወለዱን መረጃ ያስጠየቀው ከመጽሐፍ ነበር አጥፊዎች ለጥፋት ስትራቴጂ መጽሐፍትን የሚጠቀሙ ከሆነ ሕይወት እንዲበዛስ እንዲሁ መጽሐፍት የቱን ያህል ያስፈልጋሉ ነው ጥያቄው ብዙ ሰው በእጁ ከተሰጠውና አጠቃቀሙ ካላወቀበት እጅግ ውድ ሀብት አንዱ የመጽሐፍ ጉዳይ መሆኑም ግልጽ ነው ፍጥረተ ዓለምና ምስጢራት ሁሉ ራሳቸውን የሚገልጡት በመጽሐፍት ጉያ ውስጥ ሆነው ነው የፍጥረተ ዓለሙ ጌታ ራሱን ያስተዋወቀን በመጽሐፍት ሲሆን በመሐከላችን ሰው ሆኖ የመገለጡን እውነት ያጸናውም መጽሐፍቱን በእማኝነት አኑሮ ነው ያለ መጽሐፍት የሆነ ነገር እንዳይኖር ለሕይወትና በሕይወት ለሚሆነው ነገር ሁሉ መጽሕፍት ምስክርነት እንዲቆሙ ይህው ሥርዓት ጸንቷል ደቀ መዛሙርቱ ወደፊቱ ቀርበው አጋንንት ስለታዘዛቸው ላቀረቡት አዲስ የደስታ ዜና የጌታ ምላሽ ከዚህ እጅግ የሚልቀውን ደስታ ማመልከት ነበር እሱም ስማችሁ በሰማ ስለተጻፈ የሚል ነው ጽሑፍ የአንድ እውነት በጽኑ መታተም ጉዳይ ከሆነ ክብደትና ላቅ ያለ ዋጋ የሚሰጠውን በዚያው የማንነቱ መጠን ነው ዛሬ የመጨረሻው ዘመን ምልክቶች በግልጽ ሲነብቡ ማለትም ዘመኑ ራሱን በራሱ በግልጽ ሲያስነብብ መጽሐፍትም ይህን ዘመን ያለ ምስክር አልተዉትም ራሳቸው መጽሐፍቱ የዚህን የመጨረሻ ዘመን እማኝ ሆነው ይቀርባሉ የትንቢተ ዳንኤል መጽሐፍ የዚህን ዘመን መልክ ገጽታና ጠባይ ዘርዝሮ ካስቀመጠ በኋላ በምዕራፍ 12 አራት ላይ አንተ ግን እስከ ፍጻሜ ዘመን ድረስ ቃሉን ዝጋ መጽሐፉንም አትም ይላል እንዲሁ ሁሉ ያው ከዘመናት በፊት በዳንኤል የተጻፈ የዘመኑ መልክ ገጽታና ጠባይ በዮሐንስ ራእይ መጽሐፍ ውስጥ ራሱን ገልጧል ይህውም በዳንኤል 124 ላይ የተጠቀሰው መጽሐፍን አትም የሚለው ጥንታዊ ቃል የዘመኑ መጨረሻ ምልክት በሚታይበት በዚህ ዘመን የዚህን መጽሐፍ ትንቢት ቃል በማህተም አትዝጋው ሲል በዮሐንስ ራእይ መጽሐፍ በኩል ይናገራል መጽሐፍቱ በዘመናት ጉያ ውስጥ ያሉ ምስጢራትን ይዘው ሲያበቁ አስተዋይ አንባቢን እስካሁን ይጠብቃሉ አስተዋይ አንባቢን በበኩሉ ራሱን የሚጠብቀው በመጽሐፍቱ ምን እንደሚሉ ባስተዋሉ መጠን ነው የመጨረሻው ዘመን ባህሪ አስቀድሞ እንደተነገረ እንደዚያው ሆኖ ተገኝተዋል መጽሐፍት ያለ ምስክር እንዳይሆኑ የዘመኑ እውነት ራሱ ራሱን ገልጦ እያረጋገጠ ነው ከመንግስታት መሀል አንዱ በአንዱ ላይ የመነሳቱ እውነታ ከመቼውን ጊዜ በላይ የታየበትን ያለፈውን መቶ አመታትና ዛሬን ጨምሮ ማየት ይበቃል የመጠፋፋት እውቀት መሰረቱን የጣለበት የሁለተኛው የዓለም ጦርነትና እሱን ተከ የሚከትሉ ዓለምን እስካሁን ድረስ የፍርሃትና የስጋት ቆፈን ያከናነባት እውነት ሁሉ አስቀድሞ ያልተጻፈ አይደለም ሁሉ የተጻፈ ሲሆን የሚፈጸመውም እንዲሁ እንደተጻፈው ነው መጽሐፋዊ የሆነውን ቃል የቱም የዚህ ዘመን የሰው ልጅ ስልጣኔ ከመፈጸም ሊያስቀረው ያልቻለ እውነት ነው ከባቢሎን ምርኮ ጀምሮ በአሳዛኙና አስከፊው የሁለተኛ የዓለም ጦርነት ጨምሮ ትልቁ ሰለባ አይሁዳውያን እንደነበሩ እንዲሁ የመጽሐፍት ኪዳን የነበራቸውና መጽሐፍን የመጠበቅ ኃላፊነት የወደቀውም በመጀመሪያ በእነሱ ላይ ነበር ዓለም ባለው አቅምና ስልጣኔ ሊያስቀረው ያልቻለው ጥፋት ጦርነትና ጠብ ነው ረሃብ የእርስ በርስ ስምምነት ማጣትና በማቴዎስ መጽሐፍ ምዕራፍ 24 ላይ እንደተጻፈው ሁሉ የፍቅር መቀዝቀዝ ከዘመን ሁሉ ይልቅ የዚህ ዘመን እውነታዎች ሆነው ተገኝተዋል ይህው መጽሐፍ የኖህ ዘመን ሰዎች ኖህ ወደ መርከቡ እስከገባበት ሰዓት ድረስ ይበሉ ይጠጡ የነበረበትን ዘመን ያነሳል ይህም ያለንበት ዘመን የዚያው ዘመን ሌላው መልክና ገጽታ የሚታይበት መሆኑ አልቀረም ስለ ኖህ ዘመን ከተጠቀሰው እውነት ጋር ይህን ዘመን ምን ያመሳስለዋል ቢባል የተጻፈውን እውነትና የሚጻፈውን እውነት ያለማንበብ ቸለተኝነት ነው ሰው እንደ ኖህ ዘመን ሁሉ ለመብልና መጠጥ የሚታትረው ነው ያህል ዘመኑንና ስለ ዘመኑ እውነት የሚያወሱትን መጽሐፍት የመመርመር ኃላፊነቱን ችላ ብሏል ዛሬ የመጽሐፍትን ቁም ነገር የተረዱት በኖህና ኖህ ወደ መርከቡ ለመግባት በወሰደው እርምጃ ሲመሰሉ የተቀረው በመብልና መጠጥ ላይ አተኩሯል ማንበብና ዘመንን ማስተዋል በሰው ላይ የተጣለ የሰው ኃላፊነት ነው ሰው እየሆነ ያለውንና ሊመጣ ያለውን የተቀጠረለትን ቀን እንዳያውቅ ያለ መረጃ የተተወ ፍጡሩ አይደለም ነገር ግን መረጃውን ከትክክለኛና የታመነ ምንጭ የመፈለግ ኃላፊነቱ የራሱ የሰው ልጅ ሲሆን መታወቅ ያለበትን ማወቅም እንዲሁ ለርሱ ትጋትና ፍቃደኝነት የተተወ ነው በመጨረሻም በዚህ የጂኤምኤም መጽሐፍትና ህይወት የተሰኘ ፕሮግራም የመጨረሻ ማስታወሻ የተሰጠን ወይም የተቀበሉትን መክሊት በእጥፍ የሚጠየቁበት ቀን ይመጣል የሚል ነው ይሁም እውነት በማቴዎስ ወንጌል ምዕራፍ 25 ከቁጥር 14 እስከ 29 የተጻፈው መሠረት ያደርጋል። እንዲሁም አለ ማትን በፈጠረውና በሰውና በመላእክት ፊት የፍርድና የፍትህ ማህተም ሆኖ ስለቀረበው በሰባት ማህተም ከመዘጋቱ የተነሳ ከእርሱ ይልቅ የበረታው እስኪመጣ ማንም ሊዘጋውን ሊዘረጋውና ሊመለከተው ስላልተቻለው መጽሐፍ የዮሐንስ ራእይ ምዕራፍ አምስት ከቁጥር አንድ እስከ አምስት ይህን ያወሳል እንግዲህ ስለ ህይወት ሲታሰብ የህይወትን መዝገብ ስለያዘው መጽሐፍ ማሰብ መለኮታዊ እቅድ ከሆነ ታዲያ ለዚሁ ህይወት የታደለው የሰው ልጅ የመጽሐፍትን ጉዳይ እንደምን ችላ ሊለው ይችላል መጽሐፍት ህይወት ናቸው ሲባል ከህይወት ጋር ባላቸው እንዲህ ያለ ከፍተኛ ቁርኝት ሳቢያ ነው ወድ የጄምም የመጽሀፍትና ህይወት ፕሮግራም ተከታታዮች ይህንን ዝግጅት እንዳያችሁ ሁሉ በዚህ ዝግጅት ላይ ያላችሁን አስተያየት በሚከተለው የስልክ ቁጥር እንድትገልጹልን እናሳስባለን የዝግጅቱ ፕሮዲውሰር ተስፋይ ካሳሁን አዘጋጅ እኔም አለምሸት ሞገስ አስተያየቶቻችሁን እንጠብቃለን መልካም